በኤርትራ የሻቢያ መንግስት ተጠልፈው ተወስደው የነበሩት ኢትዮጵያውያን ተለቀው ለሀገራቸው ምድር በቁ። ከእገታ የተለቀቁት እነዚህ ኢትዮጵያውያን በሱዳን በኩል አድርገው ነው ወደ ኢትዮጵያ የገቡት። ጥር 27 2008 ዓ ም በግምት ከጠዋቱ 12 ሰዓት ላይ ቃፍታ ሁመራ አካባቢ የታጠቁ ኃይሎች አግተው እንደወሰዷቸው ነው ከእገታው የተለቀቁት ኢትዮጵያውያን የተናገሩት። በዕለቱ መሳሪያ የታጠቁ የሻቢያ ወታደሮች ኃይሎች በወርቅ ፍለጋ ስራ ላይ የነበሩትን 80 ሰራተኞች አፈኗቸው። በወቅቱ ከአካፋና ዶማ ውጪ መሳሪያ ካልያዙ ሰራተኞች ውስጥ ወደ 40 የሚሆኑት እግሬ አውጭኝ ማለታቸውን በስፍራው የነበሩ ሴቶች ገልጸዋል። የሻቢያ ወታደሮች 32 ኢትዮጵያውያንን አፍኖ በእግር ጉዞና በተሽከርካሪ ጭነው ወደ ኤርትራ ድንበር ይዘዋቸው መሄዳቸውን ነው የተናገሩት። በኤርትራ ቆይታቸውም የተለያዩ አድካሚ የጉልበት ስራዎችን እንዲያከናውኑ ያደርጓቸው እንደነበረ ተናግረዋል። ከሳምንታት በኋላም ለስልጠና በሚል ወደ ሱዳን ሸፋፍነው እንዳመጧቸውና በሱዳን ወታደሮች እርዳታ ተከዜን መሻገራቸውን ነው የገለጹት። ሰሞኑን በሻቢያ መንግስት ለቀናት ታግተው የቆዩት እነዚህ ኢትዮጵያውያን ከትናንት በስቲያ እኩለ ሌሊት ላይ ነበር ተለቀው ለሱዳን ተላልፈው የተሰጡት። ሻቢያ እነዚህን ኢትዮጵያውያን እንዲለቅ ጫና በርትቶበት የቆየ ሲሆን ምናልባትም አሁን የሱዳን መንግስት ሻቢያ እነዚህን ኢትዮጵያውያንን እንዲለቅ ግፊት ሳያደርግበት እንዳልቀረ ነው የሚገመተው። የኢትዮጵያ መንግስት ኢትዮጵያውያኑን ከአምባገነኑ የሻቢያ መንግስት ለማስለቀቅ አጸፋዊ እርምጃ እንደሚወስድ ባለፈው ሳምንት ማስጠንቀቁም ይታወሳል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።